የአርማ ዩቲዩብ ተከታታዮች፣ ይህ እንግዲህ በጣም በርካታ ሚስጥራትን የምንናገርበት ቻናል ነው። ሰብስክራይብ አድርጉ። ዛሬ ቆይታ የምናደርገው ቫላንታይን ዴይ እንግዲህ ፌብሩዋሪ በዚህ ወር ላይ የሚከበር ነው፣ ይከበራል በመላው ዓለም። እንግዲህ ይህ የጨለማው ኢሉሚናሲ የሚባል በ17 ሴንቸሪ የመጣ ግሩፕ የጨለማ ተልእኮውን በዚህ ምድር ላይ አባዶን ወይንም የጨለመው የጥልቁ መንፈስ የግብር ልጆች ሆነው በዚህ ዓለም ላይ የሱን እንደ አዲስ በዘመናዊነት መልክ የሱን የጨለማ አሰራር ጥንት ሲደረግለት የነበረውን ዛሬም በዓለም ላይ በዘመናዊ በስልጣኔ በፋሽን ስም እያስደረጉ ይገኛሉ። እንግዲህ ዛሬ ትኩረት አድርገን ስለ ቫላንታይን በጥልቀት እንዲሁ አይደለም እየተቸነው ያለ ነው፣ እንደዚሁ አይደለም ቤተክርስቲያን ይሄ ነገር ባዕድ አምልኮ ነው እያለች ያለችው እንደዚሁ አይደለም፣ ምስል መረጃ አለው፣ መረጃዎቹን እናቀርባለን ማለት ነው። እንግዲህ ውድ በመላው ዓለም የምትገኙ ኢትዮጵያውያን፣ ይህንን ቫላንታይን የምታከብሩ ለሰይጣን መስዋዕት እየሆናችሁ ነው። እንዴት እንደሆነ አዳምጡኝና ትጠቀሙበታላችሁ። የመጀመሪያው ነገር ቫላንታይን በሮም ነው የተከበረው። በመጀመሪያ ሮም ናት እንደዚህ አይነት የጣዖት አምልኮ። እንግዲህ ሮም ማለት ራሱ መንታ ልጆች ከእንስሳ ጠብተው ያደጉበት ነው፣ ከሰው እንኳን አይደለም ከእንስሳ። እና የረከሰ ምድር ነው ይሄ ሮም የሚባለው ምድር ማለት ነው። እንግዲህ በፌብራሪ ውስጥ ፌብራሪን ለምን መረጧት? ይሄ በ13 በ14 በ15 ለማክበር ፌብራሪን ለምን መረጧት ሲባል ፌብራሪ ፌብር የምትባል እንግዲህ የጽንስ የመራባትን የምትቆጣጠር አጋንንት አለች፣ ለሷ ብለው ነው በዚህ ቀን ለማክበር የፈለጉት ማለት ነው። እንግዲህ በ13 በ14 በ15 በሮም ውስጥ እንዴት ነበር የሚያከብሩት? ያንን አክብሮት ዛሬም በዘመናዊ መልክ ይህንን አምልኮ ስርዓት እንግዲህ እንደ ጥሩ እንደ መልካም ነገር ይዘውት መጥተዋል። እንዴት ለምን እያልን ነው የምንገኙ። በደንብ አስተውሉ፣ በጥልቀት እናየዋለን። የመጀመሪያው ነገር በዚህ በሮም እንግዲህ ቫላንታይን የምትሉት ትክክለኛ የላቲን ትርጉሙና አጠራሩ ላፐር ኮላ ይባላል ማለት ነው። ይህም ላፐር ኮላ ማለት ምን ማለት ነው? የመራቢያ ወቅት ጊዜ ማለት ነው። እንግዲህ አትራቡ አልተባለም፣ ግን በስርዓትና በህግ ይሁን ተብሏል። ስለዚህ ከዛ ያፈነገጠ ማለት ነው ይሄ። ስለዚህ የመጀመሪያው በእነዚህ ይህንን ቫላንታይን ቀን በሚያከብሩበት ጊዜ ውሻ ያርዳሉ፣ እንዲሁም ወንድ ፍየል ያርዳሉ ማለት ነው። ከዛም በኋላ ወጣቶችን በዛ ባረዱበት ሰይፍ ግንባራቸው ላይ ያደርጓሉ። እንግዲህ ያ ደሙ በፊታቸው ይንጠባጠባል። ከዛም በኋላ ያንን የታረደውን ቆዳውን ደግሞ ተገፎ ይለብሱታል፣ ደሙን ይረጩታል። ከዛ ቀይ በቀይ ይሆናሉ። ያው ደም ሲረጩ መንፈሱ የአየር ላይ ያለው መንፈስ ወደ ታች ወርዶ በእነሱ ላይ ይቀመጣል ማለት ነው። ምክንያቱም ያ መስዋዕት የእሱ መስዋዕት ነው። ያ ወቅት ለሱ ድሮ ሲገበርለት የነበረ ነው። አሁንም ያንን የምታደርጉ ሰዎች መጥቶ ይቀመጣል ማለት ነው ላያችሁ ላይ። ስለዚህ በመጽሐፍ ቅዱስ እስቲ ይህንን የሚያወግዝ ነገር ካለ ካላችሁ በአርጋኖ ነው እለተ ሰንበት ላይ ወይንም የእሁድ ጸሎት ላይ እንዲህ የሚል ቃል አለ። ድንግል ሆይ ከርኩሰት ሁሉ ከስጋ መተዳደፍ ከማመንዘር አድኚኝ። የሚያመነዝር የውሻ ደምና ደሙንም ለሰይጣን የሚሰጥ ይመስላልና ይላል። እንግዲህ አስቡት፣ የውሻ ያርዳሉ ሮሞች ይህንን ሲያከብሩ። ዛሬም ድረስ በመላው የኢሉሚናቲ ሀገሮች እንግሊዝ፣ በሁሉም የጨለማ አሰራርን በሚቀበሉ ሀገራት ውስጥ ይሄ ይደረጋል። በእኛው ሀገርም ይደረጋል። በእኛው ሀገርም ይሄው የቫላንታይን ሁሉም ያስተጋባዋል። ትንንሽ ልጆች እስከ ትምህርት ቤት ድረስ እስከ ታች እስከ ህጻናት ድረስ እንዲያከብሩት ራሱ ቴሌቪዥኑ፣ ሚዲያ፣ ሁሉ ነገር እስቲ ምን አለበት እየተባለ እንግዲህ ወደ አዳቢሎስ ሰው እንዲቀርብ ዓለም እንደሚፈልገው
ዳቢሎስ እንደሚፈልገው እንግዲህ ዳቢሎስ ብዙ ሰፊው መንገድ ነው ለዳቢሎስ የተሰጠው ጠባቡ ነው ለሃይማኖተኞች ስለዚህ ጠባቡ መንገድ ግው እህት ወንድሞቻችን እዚህ ውስጥ ያላችሁ ከዚህ ውጡ ከዳቢሎስ ስራት ውጡ ስለዚህ የውሻ ደምና ደሙንም ለሰይጣን የሚሰጥ ይመስላል እንግዲህ እጥፍ ዝሙት ፍቅር መግለጫ ዝሙት የሆነበት እንግዲህ ይሄ ፍቅር እንዳልሆነ መጽሐፍ ቅዱስ ደጋግሞ ተናግሯል ሌላውኛውን እንየው ስሊፊየም የሚባል እጽ አለ የልብ ቅርጽን የሚመስል እንግዲህ የልብ ቅርጽ በቃ ቫላንታይን የሚባለው ራሱ ምን ታዩት የልብ ቅርጽ ላይ ያለው ዝም ብሎ አይደለም ያ በምክንያት ነው ውክልና አለው የልብ ቅርጹ ምንድነው ውክልናው ካላችሁኝ እንግዲህ ይህ እጽ ነው ጽንስን የሚያጨናግፍ ዝሙትን የሚያነሳሳ በመጽሐፈ ሄኖክ በመጽሐፈ ኩፋሌ የተጠቀሰ ነው እንግዲህ እንደዚህ አይነቱን ለሰው ልጅ እሾክ የሆነው ቺምድር እሾክና አሜኬላ በቀላልጅ እነዚህ እሾክና አሜኬላዎች የሆኑ እጽዋትን ለእንግዲህ ለሰው ልጆች ያስተማሩ የወደቁ መላእክት ናቸው የኔፍሊም ልጆች ናቸው ይሄንን እጽዋት እየተጠቀሙ ያሉት ማለት ነው በአሁን ወቅት በብዛት ባይገኝም ግን ውክልናው አሁንም አለ አሁንም በአለም ላይ እንግዲህ ጽንስ ማጨናገፍ የማን ለማን አላማ ለምን አላማ እንደሆነ በዛኛው እንግዲህ በዚህኛው ላይ ትንሽ ተጠቅስላችኋለሁ የዳቢሎስ አላማ ነው በደንብ ግን የኛን ኢትዮጵያን ለማፍረስ የሚፈልገው የዋይት ሃውስ ሰው የተናገራቸው መረጃዎች እና የወጡበት ሪፖርቶች ተላሉ እዛ ላይ ያኛውን ቪዲዮ ማየት ትችላላችሁ እንግዲህ ይሄኛው አከባበር የልብ ቅርጹ ትርጉሙ ምንድነው ለምን ገባ ሲባል ትርጉሙ አፖሎ ይባላል አፖሎ ይባላል በሮም አፖሎ ማለት አባዶን ማለት ነው አባዶን ማለት ደግሞ የጥልቁ መንፈስ ሉሲፈር ማለት ነው እንግዲህ ይሄንን ነው እንግዲህ ለሱ ክብር ለሱ ውሻ እንደሚታረድ አይታችኋል አሁን ደግሞ ውሻ መታረድ ብቻ ሳይሆን ያንን ደግሞ ለብሰው ከሴቶች ጋር እንዲዳሩ ሴቶች ለብቻቸው ቀይ ለብሰው በሮም ውስጥ በአሜሪካን ላስ ቬጋስ አቅራቢያ እንደሚታዩት ኢሉሚናቲ ማህበረሰቦች ቀይ ለብሰው ከላይ እስከታች ድረስ ቀይ ለብሰው እርቃናቸውን በመንገድ ላይ የሚሄዱ የጨለማው የአውሬው ልጆች ነን ብለው ፊታቸው ላይ 666ን የተነቀሱ 666 ማይክሮቺፕስን እየተቀበሉ ያሉ የነዚህ እንግዲህ ከጥልቁ ወጥቻለሁ ሲል እንን በአለም ሁሉ ልጆቹ የግብር ልጆቹ የውሸት ታሪክ እየጻፉ ይሄንን የባዓዳም ልኮ እንግዲህ በአለም ያስፋፉ ይገኛሉ በእኛም ሀገር እስከታች ድረስ እየገባ ነው ወገን እንግዲህ ኢትዮጵያዊ የሆን ሁሉም ከዚህ የጨለማ አሰራር ውጣ ማለት እፈልጋለሁ እንግዲህ አባዶን ሌላኛው የሚጠቀምበትና በዚህ ወቅት የሚታየው ካፒድ የሚባል እንግዲህ ክንፍ ያለው አንዴ የጻን ልጅ ያደርጉታል አንዴ ትልቅ ሰው ያደርጉታልና ካፒድ የሚባል ነገር አለ ምንድነው ይሄ ካፒድ ማን ነው ሲባል የፍትወት አምላክ ብለው ያመልኩታል ወይንም አጋንንት ነው የፍትወት አጋንንት ነው እንግዲህ ክንፍ እንዳለው አድርገው እዚህ ጋር ያመጡታል እንደምታዩት በተለያየ ቦታ ምንም እንደዚህ የፍትወት አምላክ የሚባል የለም ሲጀመር አጋንንት ሆን ተብሎ አጋንንትን ለማስመለክ ነውና በህግና በስራት አልጋውም ንጹህ ይሁን መኝታውም ንጹህ ይሁን ተብሎ በመጽሐፍ ቅዱስ ተጽፏል ከመጽሐፍ ቅዱስ ውጪ ሌላ ምስክር የለም ማንም መጥቶም ሊያስረዳን አይችልም መጽሐፍ ቅዱስ አልጋው ንጹህ ይሁን ብሏል አልጋው ንጹህ ይሁን የከበረ ይሁን የከበረ ነው ጋብቻ የከበረ ነው የተቀደሰ ነው ይሄ ግን ጋብቻ አይደለም በፍቅር ስም የዳቢሎስን እንግዲህ በሐሰት የዳቢሎስን አሰራር በሚደግፉ ሁኔታ እንግዲህ የታረደ ፍየልን ከነቆዳው አድርጎ የዛን ደም አፍሶ የሚደረግ ምንም አይነት የሰማያት በዓል የለንም እኛ የተዋደው ልጆች የለንም የሌለንን ታሪክ
ማክበር ከፈለግን ቅድስት አርሴማ አለችን፣ ሰማዕቱ ጊዮርጊስ አለ። አንድም እንደዚህ አይነት ታሪክ የላቸውም። እግዚአብሔርን በማምለክ እግዚአብሔርን ደስ በማሰኘት ነው የኖሩት። የሌለ ሰማዕትነት ነው ይሄ የቫለንታይን ተብሎ የሚመጣው ማለት ነው። የለም እንደዚህ አይነት ሰማዕትነት የለም። እና በሐሰት አትነዱ ወንድም እህቶቼ፣ በሐሰት ገደል አትግቡ። ዳቢሎስ ወጥመዱ ብዙ ነው። ስለዚህ ይሄ ካፒድ የሚባለው እንቅስቃሴ ምንድን ነው ያለው? ያ መንደፍ ነው። በሰማይ አጋንንቶች እንዳሉ፣ በአየር ላይ የሚሽከረከሩ አጋንንቶች እንዳሉ ታውቃላችሁ። እነዚህ አጋንንቶችን ወክሎ ነው አሁን እዚህ ላይ ውክልና ማለት ነው። ከዛም በኋላ ምን ያደርጋል? ያንን ቀስት ሰውን ይነድፍበታል። እንደ ቀስቱን ይዞ እንደዚህ ስታየው እንዲዳራ፣ እግዚአብሔርን እንዲያስከፋ። ሰዶምና ጎመራ እኮ ያለቁት የሞቱት ከሰዓት ከሰማይ እሳት ከምድር ውሃ ወጥቶ የበላቸው እኮ በዚህ ስራቸው ነው። በዚህ አጸያፊ ስራቸው ነው የጠፉት። ሌላ በምንም አይደለም የጠፉት። ይህንን ግብራቸውን ተመልክቶ እግዚአብሔር አዝኖ ባለመመለሳቸው፣ ንስሐ ባለመግባታቸው ምክንያት ነው የተቀጡት። እኛም ዛሬ እየተቀጣን ያለ ነው። ምንም ይሄ ዓለም ሁሉ እየተቀጣን ያለው። ስለዚህ ከዚህ አይነት የዳቢሎስ አሰራር ውጡ እላለሁ። ይህንን ካፒድ የሚባለውን በላቲን አሞር ይሉታል፣ በጣሊያንኛ ደግሞ ላሞሬ ይሉታል ማለት ነው። ፍቅረኛቸውንም ላሞሬ ብለው ይጠራሉ፣ በአጋንንት ስም ማለት ነው ይጠራታል። እንግዲህ ይሄ ምን ማለት ነው? እንግዲህ ራሱን የቻለ በአጋንንት የተነደፈች አጋንንት ለዋላ ያሰፈሩባት እንግዲህ እንደማለት ነው። ይሄ ፍቅር እንዴት ሊሆን እንደሚችል የፍጹም ፍቅር አይደለም፣ ሰይጣናዊ አሰራር ነውና። የስሙ ትርጉም ምንድን ነው? ላሞሬም ሆነ ካፒድ የስሙ ትርጉም ምንድን ነው ሲባል እሳት መሆን፣ በፍትወት መቃጠል ማለት ነው። እንግዲህ ፍጹም እግዚአብሔርን የመራቅ እግዚአብሔርን ርቆ በራስ ነጻ ፍቃድ ገደል የዲያብሎስ ምርኮኛ መሆን። በነገራችን ላይ እዚህ ጋር አንድ ነገር ልንገራችሁ። በእግዚአብሔር ግንኙነት በተጋቡ ሰዎች መካከል ግንኙነት ይኖራል። ግንኙነት የማይደረግበትም ወቅት አለው፣ ጊዜ አለው፣ ቀን አለው። ሮብና ሐሙስ፣ ቅዳሜ፣ እሁድ አይደረግም፣ በፍጹም ግንኙነት አይፈጸምበትም። ሰዎች ግንኙነት አያደርጉም፣ ቤተክርስቲያን ሰዎች። ይሄ ሁሉ ልቅ የሚሆንበት ነው። ይሄ አሁን ልቅ ያደርገዋል። በዛ ደስታ የለም፣ በዛ ደስታ የለም። ደስታ ያለው በክርስቶስ ነው፣ ህጉን በመጠበቅ ነው። ከህጉ የሚያወጣ የአጋንንት አሰራር ብቻ ነው የሚሆነው። ስለዚህ ህጉን በመጠበቅ እባካችሁ ኑሩ እላለሁ ማለት ነው። በዚህ ወቅት ግን ይሄ ቀዩ ጽጌረዳ አበባ በምን ምክንያት ነው እየገባ ያለው ብትሉ፣ እንግዲህ በፈርዖን እና በዚህ በሮም የፀሐይ አምላክ ብለው ያመልኩታል። አከፋፈቱን የእሱን ስለሚመስል ብለው ብዙ ቦታ ይጠቀሙታል። የተለያዩ የመስቀል ጦርነትን ካስታወሳችሁ ይሄ ፍጹም ትክክል አይደለም። ቅዱስ ላሊበላ ሄዶ የመስቀል ጦርነት ጊዜ በዛን ተሰዶ ነበርና ወንድሙ አሰደዶት ነበር ከሀገሩ። ስለዚህ እዛ ሄዶ ይሄ እኛ አይደለንም፣ በእኛ ሃይማኖት አይፈቅድም፣ ይሄንን መገደል ሰውን መግደል አይፈቅድም፣ ስለዚህ እኛ አይደለንም ብሎ ለዛ ለነበረው ሙስሊም ተዋጊ ንጉስ ነግሮት ነበረ። እኛ አይደለንም፣ እነዚህ የእኛ ሃይማኖት ተከታዮች አይደሉም ከነጨራሹ ብሎ ማለት ነው። ስለዚህ የበለጠ ሙስሊሞቹ ራሱ በዛ በመስቀል ጦርነት እንዲያሸንፉ ይሄ ሰው ወይንም ላሊበላ ቅዱስ ላሊበላ ተናግሮታል ማለት ነው፣ ተናግሯል። ሌላኛው እዚህ ጋር መስቀሉ ላይ ጽጌረዳ አበባ ያስቀምጣሉ። እንግዲህ የኛ ሃይማኖት አይደለም ይሄ፣ ይህንን ፍጹም አይቀበልም። ስለዚህ ጽጌረዳ አበባን እዛ መሀል ላይ ያደርጓታል። መስቀል አድርገው መስቀሉ መሀል ላይ ያደርጓሉ። እንደገና ቀይ በቀይ ያለበት ጽጌረዳ አበባ ውስጥ የሆነ መስቀል ያደርጋሉ። ይሄ የጨለማ ዓለም ምልክት ነው። እንግዲህ ያሳስታሉ፣ አሳች ናቸው። አሳች ነው አባዶን፣ የጥልቁ መንፈስ ሉሲፈር አሳሳች ነው፣ አሳች ነው። ይሄ በመጽሐፍ ቅዱስ ተነግሮትለታል። ቀልበ ቢስም ነው፣ ቀልብ የለሽ መልአክ ነው። ስለዚህ የጽጌረዳውን እንግዲህ ሰዎች ይህንን ሲሰጣጡ ይህን መስዋዕት ሲሰጣጡ በዚህ ጊዜ ምን ይሆናል?
ይህንን የጨለማውን አባዶንን እርኩሱን መንፈስ እያመለኩ ነው ማለት ነው። ስለዚህ ወንድሞቼ እና እህቶቼ፣ ሌላው ደግሞ እዚህ ጋር የምጠቅስላችሁ ብዙ የቶ መስቀል ያደርጋችሁ በዚሁ እዚህ ጋር ነግሬያችሁ መሄዳል። የቶ መስቀል የክርስቶስን መስቀል አውርዳችሁ የቶ መስቀልን ያደረጋችሁ ወንድምና እህቶቼ፣ በመጀመሪያ ስለ ቶ መስቀል የምታውቁት ነገር የለም። የመጀመሪያው ቶ መስቀል ምንድን ነው? እንዴት? ለምን እኛ ሀገር ላይ ይህን ያልበዛ ምልክት እስከሆነ ድረስ እንዴት ሰው ምልክትንና መስቀልን አንድ ያደርጋል? እንዴ ምልክት ነው የተባለው በራሱ አባቶቻችን ወደፊት የሚናገሩት ነው። እስከዛ የመስቀልን አምላካችን ክርስቶስ የሞተልንን መስቀል አውርደን ይህንን ስናረግ በምንድን ነው? ዲያብሎስን ያሾፍብናል እኮ ዲያብሎስ። መስቀል አድርገን ነው እንጂ የምናሸንፈው። የቶ መስቀልን የምታደርጓላችሁ? የቶ መስቀል በዋሽንግተን ዲሲ ቤተክርስቲያን አለ፣ የኢሊሚናቲ ቤተክርስቲያን። እባካችሁን ነፍሳችሁን ጠብቁ። ንስሐ ግንግባ ንስሐ ግቡ። ንስሐ የእግዚአብሔር ውሃ የወደደ ይታጠብብሽ ተብሎላታልና ንስሐ ግቡ። ስጋ ወደሙ ተቀበሉ፣ ቁረቡ። ቅዱስ ጋብቻ አለ። ቅዱስ ጋብቻን እውነተኛው ፍቅርም እግዚአብሔርን በመፍራት ነውና እውነተኛውን ፍቅር በመላው ዓለም እግዚአብሔር የምትፈሩ የተዋህዶ ልጆች ይህንን የተከበረና ቅዱስ ጋብቻ እያለ ወደዚህ ወደ ሰይጣናዊ የሆነ ቫላንታይን አከባበር እንዳትገቡ። ዓለም የሚያጨበጭበው ዓለም ስላጨበጨበ ወይንም ትልቅ ሰዎች ስለተናገሩ ብላችሁ ዲያብሎስን አሰራር እንዳትቀበሉ። ምክንያቱም ዲያብሎስ መምጫው ብዙ ነው። ስለዚህ ከዚህ ተጠበቁ እላለሁ። እንግዲህ እመብርሃን ባወቀች ልጇ በወደደ በጎደለ ይጨምር ከቃል አነጋገር ያሳነስኩትም ካለ እግዚአብሔር ይጨምርልኝ። በሰላማችሁ ይብዛልኝ። እንግዲህ ውድ የአድሜል ቤተሰቦች ከዚህ በኋላ በጣም ሚስጥራዊ ነገሮችን እነግራችኋለሁ። ይህን ቻናል ሰብስክራይብ አድርጉኝ። ስለ ቶ መስቀልም ይዤላችሁ የምመጣው ብዙ መረጃዎች አሉኝ። ምክንያቱም እኔም ብዙ መጽሐፍቶች አሉኝ ማለት ነው፣ ጥንታዊ። ስለዚህ እባካችሁን ማንንም አታታሉ። የክርስቶስን መስቀል ከአንገታችሁ እንዳታወልቁ፣ እንዲሁም ቫለንታይንን እንዳታከብሩ። ቫለንታይን የኛ አይደለም፣ የኛ አይደለም። ክርስቶስ ፍቅር እንደዚህ አይደለም። ስለዚህ በርቱልኝ እላለሁ። አመሰግናለሁ።